سلام سلام اندمنا اللاتشولينج ود تكتاتيوشي انيك زابيري مسكن سلامنين انكوان ودني چانال بسلام متاتشو يالكوين زاري دمو ببي تاتشونس بد عم بك اللال لرات ساعت لكور ساعت يميهونان مرت ايهونا تنا نشتابو شابرنا زكا جالن اسكامج ارشاو درس عبراتشوين كاني قاراك ايو بيه وذكي سلقا بسك اهونو دا سراراتشن عرات تكوبايا يدابو دوكيت انتك امالن اندازم دمو قماش يشوربا مانكيا ارشو دارك ارشو اندازم دمو اروب كوبايا سكوار اندازم دمو اروب مانكيا سكوار اروب مانكيا جاو انتك امالن دارك نگرو چنكج امارن بوحالا بدنب اندازي انك الاك الوالن توك اي تحچنن مالاسنو كقباتو چوكار اندلاي بدنب كاوهرنو بوحالا አንድ የሻይ ማንኪያ ቫኒላ እንደዚህም ደግሞ አንድ ኩባያ ከግማሽ ወተት ከፍሪጅ ወጥቶ ቅዝቃዜ የለቀቀው ማለት ነው እሱን እየጨመርን አሁን ሊጣችንን በደንብ እናቦከዋለን እንደዚህ ጨምር አድርገን በደንብ ያደረገን እናቦከዋለን እናቦካው ሊጡ ላላ ያለ ሊጥ ነው የምናቦካው ምክንያቱም ሶፍት የሆነ በጣም ለስላሳ የሆነ ዳቦ ነው ለመጋገር የምንፈልገው እንደዚ በዚ መልክ በስፓቹላችን ለወስ ለወስ እናደርጋለን እንቀላቀለዋለን ሊጣችንን ማለት ነው እንደዚ ቀል ከቀላቀልን በኋላ እንደምታዩት በጣም ላላ ያለ ሊጥ ነው በጣም ወፍራም አይደለም ልልት ያለ ሊጥ ነው ከዛ ለአንድ ለአምስት ደቂቃ እናሳርፈዋለን እንተዋለን ማለት ነው ግሉተን እንዲያዘጋጅ እርስ በራሱ ሊጡ እንዲሳሳብና እንግሉተን እንዲያዘጋጅልን ለአምስት ደቂቃ ከደናሩተን ከተውነው በኋላ እንደዚህ በመታወት መልክ ከዛ ዱቄት እየነሰነስን ሊጣችንን ወደ መክሰፊያችን ላይ ወይም ደግሞ ወደ መዳመጫችን ላይ እንገለብጣለን ሊጣችንን ማለት ነው ሊጡ እንዳልኳችሁ ይላላ ነው እንዲ ደግሞ ስናሳርፈው በደንብ ግሉተኑ ስለሚዘጋጅ ይበልጥ ይላላል በመቀጠል አራት የሾርባ ማንኪያ ቂቤ ከፍሪጆቱ እደጅ ቅዝቃዜውን የለቀቀው ማለት ነው ቂቤው ደግሞ ዳቦአችንን ጣሙን በጣም ቆንጆ ነው የሚያደርግልን እንደዚሁም ደግሞ ዳቦውን የበለጠ በጣም ለስላሳ ዳቦ እንዲሆን ያደርግልናል ማለት ነው አራት የሾርባ ማንኪያ የገበታ ቂቤ እንጠቀማለን ማለት ነው ከዛ በደንብ አርክተን ሊጡን በእንደዚህ መልክ ያደረግን በዱቄቱ እየለወስን እጃችንን በጣም ቀጠን ያለ ስለሆነ ሊጡ ስለሚያጠባብቀን ዱቄቱን ከላይ ምንስነስ ያረገን ዱቄት ከዛ በእንደዚህ ሳብ ሳብ ያረገን ግሉተኑ በደንብ እንዲዘጋጅ እንዲሁም ደግሞ ዳቦ ሊጣችን በደንብ እንዲታሽ በእንደዚህ መልክ በደንብ እናሸዋለን እንግዲህ የዳቦ ሊጥ ብዙ ጊዜ በእንደዚህ በጣም በጥሩ ቡኪት ወይ ደግሞ የሞብካት እንትኑን ካገኘ ዳቦ በጣም ቆንጆ የሆነ ነው ውስጡን በጣም ቆንጆ የሆነ ዳቦ ነው የሚሆንልን እንግዲህ በዚህ በመታውስ መልክ ለአንድ ከአምስት እስከ 8 ደቂቃ የሚሆን እንደዚህ በዚህ መልክ በደንብ እናቦከዋለን ማለት ነው ከዛ ደግሞ ሊጡንም ከተፈያችን ላይ የሆነውንም እንደዚህ መልክ አስያልን በደግ ያደረገን አንድ ላይ አሁን መልሰን ትንሽ ለትንሽ ደቂቃ እናቦከዋለን እንዳልኳችሁ ከአምስት እስከ 8 ደቂቃ ቢወስድብን ነው እንደዚህ ቆንጆ የሆነ ሊጥ ለማብካት ማለት ነው በእንደዚህ በጃችን ሳብ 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 ያረገን እጃችን ሁሉ ነው ሊጡልቅቅ የሚያደርገን ማለት ነው በደንብ ይዘጋጃል እያቦካ ነው እጃችን ላይ መብካት ይጀምራል ሊጡ ራሱ መስራት ይጀምራል ማለት ነው ከዛ እንደምታዩት አሁንም ሊጡ በጣም ክርር ያለ አይደለም ላላ ያለ ነው ቆንጆ የሆነ ላላ ያለ ሊጥ ነው በመቀጠል ሊጣችን በእንደዛ መልክ አብኩተን ከጨረሰን በኋላ ሳህናችንን እንደዚህ ዘይት ጥቂት ዘይት እንቀባዋለን ብድግ በሚልበት ሰዓት ወይም ደግሞ ኮፍ በሚልበት ሰዓት ሳህናችን ላይ እንዳይጠባበቅብን ዘይት እንዲህ ሳህናችንን ከቀባን በኋላ ሊጡን ቁጭ አድርገን አያችሁት መብካት ጀምሯል በጣታችን እንዲወጋ ስናረገው ራሱ ወደ ውስጥ ስምጥ ብሎ እንደገና ወደ ላይ ብድግ ነው የሚለው እንደዚህ ከጨረሰ በኋላ በላስቲክ ሽፍን እንዳደርገዋለን ሙቀት እንዲሰማ ሙቅ እንዲለው ማለት ነው እንግዲህ ከ40 ደቂቃ በኋላ ከ40 እስከ 45 ደቂቃ ከቆየን በኋላ እንደዚህ እንደምታዩት ሊጡ ብድግ ብሏል ከዛ ሊጣችንን እንዲቆረጥ እናረጋና እናዘጋጃለን እንደምንፈልገው መጠን ሳይዝ ሊጣችንን መቆራረጥ እንጀምራለን ማለት ነው እንደምንፈልገው ሳይዝ እንደምንጋግረው መጠን ማለት ነው
እንግዲህ ትናንሽ ዳቦ ነው መንጋገረው እኩል እንዲሆንልን ያመጣጠነን እና እንመጥነዋለን ማለት ነው ሁሉም እኩል ሳይሲዮን እኩል ይበስልልናል እኩል ጥሩ ሆኖ ይዘጋጃል ማለት ነው እንደዚህ ሪጣችንን መጀመሪያ ቆረጥ ቆረጥ ያደረግና ዘጋጃለን በጣም በደንብ ቡክት ስላለ ሊጡን አሁን ለማዘጋጀት በጣም ቀላል ነው የሚሆንልን ከዛ በመቀጠል መጋገሪያችንን እንደዚህ ዘይት እንቀባዋለን ስንጋገር ዳቦአችንን ወይ ደግሞ በሚበስልበት ሰዓት እንዳይጣበቅብን ዘይት እንቀባለን ከዛ ሊጡን ካስተካከልን በኋላ ሁሉን ነገር እንዲያስተካከልን መሄድ እንጀምራለን ማለት ነው ላሰራር እንዲቀልልን መጀመሪያ ሳይዞቹን እንመጥናቸዋለን የዳቦን ሳይዝ ማለት እንዲ በጣታችን በአብራታችን መሃል እንደዚህ ያዝን ጭምቅ ስናረጋው በጣም እኩል ፐርፌክት የሆነ ሳይዝ እናገኛለን ማለት ነው ከዛ ሊጡን እንደዚህ ያደረገን ከውስጡ ያለው አየር እንዲወጣልን በእንደዚህ መልክ ያረን ሮል ያረገን እየተፈጠፈን ጥቅልል ያደረግነው እንደዚህ በመታወት መልክ እናዘጋጃለን ከዛ መልሰን መክተፊያው ላይ እንደዚህ እናድበለብለዋለን ከውስጡ ያለው አየር እንዲወጣ እርስ በራሱ ደግሞ ዳቦ ቆንጆ የሆነ ተያይዞ ጥሩ እንዲሆንልን ማለት ነው እንደዚህ ያደረገን ጥቅልል ያደረገን እጥፍ እናደርገውና መልሰን መክተፊያችን ላይ እንደዚህ ያሽከረከረን አየሩም ከውስጥ እንዲወጣ እንደዚሁም ደግሞ ቅርጹም ጥሩ እንዲሆንልን እናደርጋለን ማለት ነው በጣም በፍጥነት ቀላል በቤታችን ውስጥ ዳቦ ማዘጋጀት ስንፈልግ እንደዚህ አሁን ለራት እንደ ሳይድ ማድረግ ስንፈልግ ለማቅረብ በምንፈልግበት ጊዜ ደስ ይላል በቀላሉ በእንደዚህ መልክ ማዘጋጀት እንችላለን እንግዲህ ሁሉንም እንደዚህ አዘጋጅተን ጨርሰናል በመቀጠል ትንሽ ብድግ እንዲል ለትንሽ ደቂቃ ለአንድ ለአስር ለአስራአምስት ደቂቃ የሚሆን ደግሞ መልሰን ክድን እንደዚህ ሽፍን እናረጋውና እንተወዋለን ማለት ነው እንግዲህ ከ15 ደቂቃ በኋላ እንደምታዩት በእንደዚህ መልክ ብድግ ብሏል በ350 የሙቀት መጠን ለአንድ ለ20 ደቂቃ እናበስለዋለን ማለት ነው ኦቨናችን ውስጥ ጨምረን አብስለን ደግሞ እንመለሳለን ይሄው በስሎ ይሄን የመሰለ በጣም ልዩ የሆነ ዳቦ ጋግረን አውጥተናል በመጨረሻ ስናወጣው ደግሞ ቀልጦ የተዘጋጀ ቂቤ እንደዛው ከፍርጅ ወጥቶ ወይም ደግሞ ቀለጥ ብሎ የተዘጋጀ የገበታ ቂቤ በደንብ እንቀባዋለን ከላይ ማለት ነው መልኩን ቆንጆ ያረጋዋል በጣም ያጣፍጠዋል እንዲሁም ደግሞ ዳቦ ለስላሳ ነው የበለጠ ቅርፊቱም ደግሞ ልስልስ ያለና ቆንጆ የሆነ ዳቦ እንዲሆን ያደርግልናል ማለት ነው ምርጥ ትናንሽ የዳቦ አሰራሪ ይህንን ይመስላል አሰራሪን ኮድዳችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉልኝ በቀላሉ ወደ ሌሎች ጋር ስራዎች እንዲደርሱልኝ ይረዳኛል ላይክ በማድረግ አበረታቱኝ እንዲሁ ደግሞ ለኔ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ሼር ላይክ ኮሜንት በማድረግ ቤተሰብ ሁኑ አበረታቱ እንዲሁ ደግሞ ሰብስክራይብ ሼር ላይክ ኮሜንት ያረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ ይሄው ዳቦ የጋገር ነው ዳቦ ይሄንን ይመስላል በጣም ውስጡ ጥጥ የሆነ በቃ ሶፍት የሆነ ዳቦ ነው በጣም ለስላሳ ማለት ነው ትኩሱን ነው እንግዲህ የሞከርኩት ያሳየዋችሁ ያለሁትኝ በጣም ሶፍት ነው በጣም ለስላሳ ነው እዩት ውስጡ ምን እንደሚመስል በጣም ቆንጆ ነው የእውነት ተወዱታላችሁ ለራት ሰዓት እንደ ሳይድ በሉት እንደዚሁም ደግሞ ለቁርስ ሰዓት በጣም ልዩ ተመራጭ ነው ለልጆች የቁርስ ሰዓት እንደዚሁም ለራት ሰዓት ብዬ በድጋሚ ላችኋለሁ ትወዱታላችሁ ሰርታችሁ ሞክሩት በድጋሚ ምርጥ ትናንሿ የዳቦ አሰራሪ ይህንን ይመስላል አሰራሪን ኮድዳችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉልኝ በቀላሉ ስራዎቼ ሌሎች እንዲደርስ ይረዳኛል እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ ያላችሁ በሰላም ሁኑልኝ ሀገራችን